በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ መድኃኔዓለም ሰላም ለዝክረ ስምከ መድኃኔዓለም ሆይ ምስጋና የሁል ጊዜ ተግባራቸው የሆነ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት ተመራምረው ለማይደርሱበት ለስም አጠራር ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለኛ ሕይወት የጠጣህ ያቀረብናትን አነስተኛ የምስጋና መባ በቸርነት ተቀበል። ሰላም ለስርተ ርእስከ መድኃኔ ዓለም ሆይ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስህና ስርተ ርእስህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ከሰማያ ሰማያት ወርደህ ከድንግል ማርያም ተወልደህ በስጋ በሲ በህፃን አርአያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ ደነገጠ፣ በሐዘንና በልቅሶም ተዋጠ። ሰላም ለገጽከ መድኃኔ ዓለም ሆይ ከሁለቱ ቀራንብቶች ጋር ለሚያንጸባርቀው አመፀኛንና ከዳተኛን በማስደንገጥ ብቻ ለሚገድል ለገጽህ ግርማ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ የኃጢአትን ማዕበለ ባህር እንደምትገስጸው መጠን አቤቱ በገሃነመ እሳት ከመቃጠልና ከሲኦል ትላ ትልቁን ጥጫ በቸርነት አድነን። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። ሰላም ለአይንቲከ መድኃኔ ዓለም ሆይ የቅዱሳንን ጥሪ ለሚሰማ እዝንህና ድሆችን ለሚመለከቱ አይኖች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በላይ በዘባነ ኪሩቤል ተቀምጠህ የባህሮችን ጥልቀት ትመለከታለህ። አቤቱ ሰውነታችንን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባህሩን አድርቀህ ደረቁን ሳር የምታለመልም ክሂሎት ያለ አሸናፊ አምላክ ሆይ አምላክ ነህና። ሰላም ለመላእክቲከ መድኃኔ ዓለም ሆይ ሕማመ ተጸፎን ለመቀበል ለተዘጋጁ ጉንጮች ሰላም እንላለን። ሕሊናን ደስ ስለሚያሰኙ አእናፍህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ አቤቱ ፈሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ አንተ በቀያፋና ሀና አደባባይ ቆምክ። አቤቱ የእኛ ጥፋት በአንተ ዘንድ ተፈላጊ አይደለምና እንደሰማነውና እንደምናውቀው ሁሉ በመስቀልህ ቤዛነት አድነን። ሰላም ለአፉከ መድኃኔ ዓለም ሆይ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ለአጣጣማ አፍህና ከናፍርህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ አቤቱ አምላካዊ ተአምራት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያች ዕለት ሁሩ ምኔ ከኔ ወግዱ የምትለዋን የፍርድ ውሳኔ እንዳታሰማን በቸርነትህ እንማጸናለን። ሰላም ለአስናኒከ መድኃኔ ዓለም ሆይ በቀራንዮ አደባባይ መስቀል ላይ ሳለ አስቀድሞ ስለ ዓለም ነጻ መውጣት የሰበከ አንደበትህና መለኮታዊ አስናኖችህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሳችን በፊትህ ባቆማት ጊዜ አቤቱ ገጸ ምሕረትህን አትመልስብን። ሰላም ለቃልከ መድኃኔ ዓለም ሆይ አባት ሆይ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃልህ ሰላም እንላለን። በመስቀል ላይም በመሰቀሉህ ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሰን እስትንፋስ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ከዚያ እስከዚህ ድረስ የሰራነውን ኃጢአታችንን ይቅር በል። አቤቱ ቅዱስ ስጋህን ከበላን ክቡር ደምህንም ከጠጣን በኋላ ነፍሳችን ጥፋት እንዳያገኛት በፍጹም ትጋት ደጅ እንጠናለን። ሰላም ለጉሬከ መድኃኔ ዓለም ሆይ ክቡር ልዑል ለሚሆን ጉሬህ ወይም ጉሮሮ ሰላም እንላለን። በገመድ እየሳቡ ለጎተቱት ክሳድህም ወይም አንገትህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ደህንነት እንደመሆኑ መጠን ስለ እናትህ ስለ እመቤታችን ድንግል ማርያም ብለህ ምሬያቸዋለሁ፣ ይቅር ብያቸዋለሁ ብለን ከአንተ በቀር ቸር ይቅር ባይለምና። ሰላም ለመታክፍቲከ መድኃኔ ዓለም ሆይ በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታክፍት ሰላም እንላለን። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባንህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በቀል የሌለብህ አምላክ እንደመሆንህ በቅዱሳኖች በወዳጆች አማላጅነት እንማጸናሃለን። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተህላችኋልና። ሰላም ለእንግዳከ መድኃኔ ዓለም ሆይ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሀጻውንተ መስቀል እንደታቀፉ ክንድህና ደረትህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ለሰውነታችን መልካሙን የረፍት ጊዜ ስጣት። አቤቱ ሰውነታችን ነፍሳችንን የሚጸሯት ጠላቶቻችን ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግር አጋንንት ይረገጡ ይጠቅጠቁ። ሰላም ለአዳዊከ መድኃኔ ዓለም ሆይ ለቤዛ ዓለም ስትል በፈሰሰው ደም ለተነከሩት ለተጠመቁት እጆችህ ሰላም እንላለን። በሌሊት የሚዘዋወረውን ድንገተኛ ጠላትና በቀን የሚጸረረውን የቀትር ኃይል አጋንንት ለሚያዳሽቀው መለኮታዊ ኩርማህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በጎ ነገር ነው አስጀምረህ የምታስፈጽም ቸር አምላክ ነህ። አቤቱ ከጎንህ የፈሰሰው ደመ መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፀ ጉሁናው ከምስራቅ እስከ ምዕራብ አስተጋባ።
ሰላም ለኩርናዕከ መድኃኔ ዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፉ ክንድህና ወርቾች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ቤቱ ደዊ መከራ ከሌለበት ትርላ ደስታ ካለበት የኤዶም ገነት ታገባን ዘንድ እንለምንሃለን። ሰላም ለእራህከ መድኃኔ ዓለም ሆይ የእናታችን የሔዋንን በደሏን ይቅር ትልላት ዘንድ መከራ ለተቀበሉ መዳፎችና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ የኃጥአን ነፍስ መጠጊያ አንተ ነህኮን፣ ለዓለም የምታበራላት እውነተኛ ፀሐይ አንተ ኮነ። ሰላም ለአጽሐረ እዴከ መድኃኔ ዓለም ሆይ አሰርቱ ቃላተ ኦሪት ትእዛዛት ለተጻፈባቸው ንዑዳት ክቡራት ለሚሆኑ ለእጆች አጽፋር ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ክቡር ዳዊት እንደተናገረው ጠላቶቻችን ሰውነታቸው ዱር ለዱር ትቅበዝበዝ እያሉ እንዳይላገጡብን በየጊዜው በየሰዓቱ በየዕለቱ ልመናችንን ስናቀርብልህ ፈጥነ ተቀበለን እንጂ ቸል አትበለን። አሜን። ሰላም ለገቦከ መድኃኔ ዓለም ሆይ ሐዘንና ትካዜን ለሚያስወግድ መለኮታዊ ጎን ሰላም እንላለን። በዓለም ሁሉ በጭንቅና በመከራ ላይ የሚገኙትንም ለሚያረጋጋ አምላካዊ ክርስትህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ መድረቅ መንጸፍ የሌለበት ባህረ ምሕረት እንደመሆንህና የቸርነትህን ቃል መቼ ታሰማን ይሆን እያልን ሁልጊዜ አምላካችን አምላካችን እንልሃለን። ሰላም ለልብከ መድኃኔ ዓለም ሆይ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢዮ መንፈሳዊ ለተባልክ ለአንተ ለመድኃኔ ዓለም ክርስቶስ ልቡና ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ስለ ትህትና ሕፃን አረጋዊ እየተባልክ የምትመሰገን አንተን በመስፍን ወጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ ይልዩና የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉ ተበረታቱ? አቤቱ ለትዕግስትህ አንክሮ ይገባል። ሰላም ለኩልያቲከ መድኃኔ ዓለም ሆይ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩልያቶች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በአካል ሶስት ባህሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለሀጣን ስንኳ ህይወታቸው ነህና አቤቱ አቤቱ ስንልህ በከንቱ እንዳንጠፋ ጠብቅን። አሚን። ሰላም ለህሊና ከመድኃኔ ዓለም ሆይ ከምስራቅ እስከ ምዕራብ ዳግመኛም ከሰሜን እስከ ደቡብ በአራቱ ማዕዘን ዓለም የብርሃኑ ጸዳል ለሚያንጸባርቀው ህሊና ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በዘባነ ኪሩቤል ላይ ዙፋንህን ዘርግተ የተቀመጥክ አንተነህ የአብን ፈቃድ ትፈጽም ዘንድ ከሰማያ ሰማያት ወደዚህ ዓለም የመጣህ አንተነህና ክቡር ምስጉን አምላክ ነህ። ሰላም ለአማውቲከ መድኃኔ ዓለም ሆይ የሀጥውን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆኑ ውሳጣዊ ገንዘብህና ለአማውትህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ከዚህ ዓለም ጥፋትና ጥል ጭቅጭቅና ንዝንዝ ሁሉ አድነን። በሰማይና በምድር በባህርና በየብስም ቢሆን ያለ አንተ ቸር ሰው ወዳጅ ንጉሥ የለምና። ሰላም ለህንብርትከ መድኃኔ ዓለም ሆይ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ህንብረትህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ አቤቱ ከችግርና ከፈተና አድነን። አባትህም በምስሐ ደብረ ጽዮን በሚያደርገው ታላቅ የምሳ ግብዣ ላይ ይዘኸን ግባ፣ ከአንተ በቀር ሌላ የምናውቀው ዘመድ የለንምና። ሰላም ለሀቁከ መድኃኔ ዓለም ሆይ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰማ አቅልጠህ ነፍሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይለ አርያም እንደተጎናጸፉ አቋያጾችህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ መሀሪ ይቅር ባይ አንተ እግዚአብሔር እንደመሆን መጠን በምንሄድበት መንገድ ሁሉ ቀናውን ጎዳና ምራን፣ የጽድቁንና እውነተኛውንም መንገድ ፈጽሞ ለማወቅ አንችልምና። ሰላም ለአብራኪከ መድኃኔ ዓለም ሆይ ከሁለት እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ በደመ ቅንዋት ለተጠለቀለቁ ጉልበቶች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታችን እኛን አገልጋዮችህን ለመጎብኘት በየጊዜው በመመላለስ ወደ እኛ ና። አቤቱ ጌታችን አንተ የዓለም ግርማ ሞገሱ ነህና። ሰላም ለሰኮና ከመድኃኔ ዓለም ክርስቶስ መድኃኔ ዓለም ሆይ ፈጻሜ ፍቅሮ ሰላም ለሆነው ተረከዘ ሰላም እንላለን። ዓለሙን ለማዳን ከሰማያ ሰማያት የወረድክ አንተ ቸር አምላክ ነህና አንተ ቸር አምላክ ነህ። ፈጣሪያችን ክርስቶስ ሆይ የአርያም ጽን ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን ዕፀ መስቀል ለመሸከም ምንኛ ድካምንና መከራን ልትታገስ ቻልክ? ለዚህ ለረቂቅ ትህትና አንክሮ ይገባል። ሰላም ለመካሄድከ መድኃኔ ዓለም ሆይ ያለ በደልና ያለ አበሳ ሰውና መላእክትን የፈጠርክ ሆይ በብረት ችንካር ለተቸነከሩት ጫማዎች ሰላም እንላለን። ፈጣሪያችን ክርስቶስ ሆይ አቤቱ ጌታ መሀሪ ይቅር ባይ እግዚአብሔር እንደመሆን መጠን በዚያ በቁርጥ በፍርድ ቀን በምትመጣበት ጊዜ ማረን ይቅርም በለን። አቤቱ በፊት እንደኛ ያለ በደለኛ የለምና።
ሰላም ለአጻቢከ መድኃኔዓለም ሆይ በለቢሰ ሥጋ ለደከሙና ለወዙ ጣቶች ሰላም እንላለን። በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ ለእግሮች አጽፋርም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ፍለጋ ተመራምሮ ሊገኝ የማይቻል ነውም። አቤቱ የወዳጅህ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነትና ስለ ጽድቅ የደከመ በወዲያኛው ዓለም ለዘላለም ሕይወት እንዳለው እናምናለን፣ ተስፋም እናደርጋለን። ሰላም ለቆምህ ከመድኃኔ ዓለም ሆይ አይሁዶች ተሰባስበው በቀራንዮ አደባባይ ላይ ላቆሙት አካለ ቆምህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ብዙ ስጋን በተላበሰ አንደበታችን ልመናችን ስናቀርብልህ አሳልፈህ ለጠላት አትስጠን፣ እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰላም ለመልክእከ መድኃኔ ዓለም ሆይ ለጻድቃን አይደለ ሀጣንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ እንገሰግሳለን። በመስቀል ላይ ሳለህ አባት ሆይ ይቅር በላቸው ማለት የተናገርከውን የቸርነትና የርኅራኄ ቃል አስቀድመን ሰምተናልና። ሰላም ለጻተ ነፍስከ በመስቀል ላይ ልዩ ልዩ አምላካዊ ታምራትና ሕማማተ መስቀል ከተፈጸሙ በኋላ በገዛ ስልጣንህ ለተፈጸመው ጻተ ነፍስ ሰላም እንላለን። ሕሙማንን የሚፈውስ ልዩ መዓዛ ላለው በደነ ስጋህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ዓለምን ለማዳን ተሰቀልክበት በዚያን ሰዓት እነሆ ጌታ ሆይ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ስጋ ከመድኃኔ ዓለም ሆይ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ስጋ ሰላም እንላለን። በኢየሩሳሌም አደባባይ ለሚገኘው መካነ መቃብርህም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞተ የሔዋን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የህንፃ መቃብር ተቀበርክ። አቤቱ ሞት የማይገባ ለአንተ ምስጋና ይገባል። ሰላም ለትንሣኤ ከመድኃኔ ዓለም ሆይ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ትንሣኤ ለገለጠ ትንሣኤ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በልዩ ትንሣኤ ጨለማን ካስወገድክ በኋላ በግብረ አምላካዊ በዝግ ቤት ገብተህ ደቀ መዛሙርትን በጦር የተወጋውን ጎኔን በችንካር የተቸነከሩትን እጆች እጅና እግሬን ተመልከቱ አልካቸው። ሰላም ለትንሣኤ ከመድኃኔ ዓለም ሆይ ከእንቅልፍ እንደ መንቃት ለሆነ ትንሣኤ ሰላም እያል ስፍር ቁጥር የሌላቸውን ታምራትህን እንናገራለን። ፈጣሪያችን ክርስቶስ ሆይ ለአዳም ልጆች መድህን እንደ መሆንህ መጠን የእኛን የደካሞች አገልጋዮችህን ልመና ተቀብለህ አቤቱ ከዚያ ርጉም ከሚሆን ጠላታችን እጅ አድነን። ሰላም ለእርገትከ መድኃኔ ዓለም ሆይ በአውሎ ነፋስና በእሳት ነበልባል አምሳል መንፈስ ቅዱስን ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዘመን ለተከናወነ እርገትህ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ በአንዲት መንግስትህ መንግስቱ ለዘላለም አገዛዙን ለትውልደ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለእርገትከ መድኃኔ ዓለም ሆይ የቃል ኪዳን ስነ ስርዓት ለፈጸመ እርገትህና ሁሉን ለማዘጋጀት በኋለኛው ዘመን አመጣጥ ሰላም እንላለን። ፈጣሪያችን ክርስቶስ ሆይ ቅድመ ዓለም በጌትነቱ ክብር ከአባት ዘንድ የነበረ ወደዚህ ዓለም በአውሎ ነፋስ አምሳል የላከው እሱ መንፈስ ቅዱስ የኃጢአታችን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽ አሜን። አልቦ እምሰብእ ከማየ ከሰው ወገን ማንም እንደኛ ኃጢአት የሰራ በደለኛ የለም፣ እንዳንተም ያለ መሀሪ ይቅር ባይ አምላክ አይኖርም። ፈጣሪያችን ክርስቶስ ሆይ ዓለማትን ሁሉ የፈጠረ ፈጣሪ እንደመሆን መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎንህ በፈሰሰው ደም ኃጢአታችን እንጠብልን አሚን። አቂር ወትረ መድኃኔ ዓለም ሆይ ስለ ኃጢአታችን ስርየት በጭንቅና መከራ ምስጋናህን ዘወትር እናቀርባለን። ፈጣሪያችን ክርስቶስ ሆይ የሰማይና የምድር ጌታ እንደመሆን እኛ ጎስቋሎች በአገልጋዮች ኃጢአታችንን ይቅር ብለህ ማደሪያችንን ስጠን እያል በምንለምንህ ጊዜ በዱርም ቢሆን በተራራ ላይ በአስፈላጊው ቦታ ሁሉ በፍላጎታችን መጠን ምግባችን እናዘጋጅልን። አጽናኒ በዝን ከመድኃኔ ዓለም ሆይ መሪር የሆነ የሰቆቃው ነገር የምንጽፍልንና በጆሮ አድምጠህ ቅዱሳት በሆኑ እጆች ጽሁፋችን ጸሎታችንን ተቀበለን። ፈጣሪያችን ክርስቶስ ሆይ መላእክት ሊቃነ መላእክት በመንቀጥቀጥ በፊት የሚቆሙ አንተ በጲላጦስ አደባባይ ቆምክ እኮን አቤቱ ስለ እኛ እንደዚህ ዓለም ሰው ተቆጠርክ እኮን አቤቱ አንተ አምላክ ስትሆን ስለ እኛ ጎንህን በጦር ተወጋህ እኮን አቤቱ። ኦ ሊቀ ካህናት መድኃኔ ዓለም ሆይ አቤቱ የካህናት አለቃ ስትሆን እንደ ቀማኛ እንደ አመፀኛ እንደ ወንጀለኛ የራሄልና የልያ ልጆች የኋሊት አሰርሁ እኮን አቤቱ። ፈጣሪያችን ክርስቶስ ሆይ ስለ እኛ ለሞት ተላልፈ ተሰጠህ እኮን አቤቱ ስለ እኛ በጦር ወጉህ አቤቱ ወየው ንጹህ ክቡር ስጋህን መሬት ሸፈነው አቤቱ። ኦ ክርስቶስ መድኃኔ ዓለም ወይ ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በህዝብ አደባባይ ፊት አቆሙ እኮን አቤቱ።
ፈጣሪያችን ክርስቶስ ሆይ ያለ መጉደል እግዚአብሔር ዘሲና እግዚአብሔር ዘግብጽ እየተባልክ የምትመሰገን አንድ እግዚአብሔርን ስለ እኛ በእንጨት ላይ ሰቀሉ አቤቱ። አዲስ በታነጸ መቃብር ጨምረው ቀበሩ አቤቱ። ተማህጸንኩ መድኃኔ ዓለም ሆይ መጻጻውን መሪር ሐሞት ባጠጡ ጊዜ ሁሉ ተፈጸመ ማለት በዘጠኝ ሰዓት በገዛ ስልጣን ነፍስህን ከስጋ ለለየህባት ሰዓተ ነፍስ ወይም የነፍስ መውጣት ሰላም እንላለን። ፈጣሪያችን ክርስቶስ ሆይ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚያች ነፍስህ ከስጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብራት ተከፈቱ። ተዘከረነ እግዚኦ መድኃኔ ዓለም ሆይ አስቀድሞ ፈያታዊ ዜማንን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪያችን ክርስቶስ ሆይ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀን። አቤቱ እኛን መከረኞችን፣ ሀዘንተኞችን ሰዎች በምስጋና የወይን ጠጅ አስደስተን አረጋጋን። ኦ ዘአጾሩከ መድኃኔ ዓለም ሆይ እጅ እግርህን በመቸንከር የእኛን መከራ አሸክሞ በቀራኒዮ ተራራ ላይ ማቆም ሰላም እንላለን። ፈጣሪያችን ክርስቶስ ሆይ አቤቱ ተቀዳሚ ተከታይ የሌለህ የአብ የባህሪ ልጁ ሆይ በአንተ መከራ ጽኑ ከሆነ ከመከራ ስጋና ከዳግመኛ ሞት አቤቱ እኛን አገልጋዮችህን አድነን። ምንተ ይእዜኑ ዜና ሞት መድኃኔ ዓለም ሆይ አቤቱ የሞትህን ዜና በአይኑ የተመለከተ በጆሮውም የሰማ ሰው እሱ ምን አይነት ነገር ሊናገር ክህሎት አለው ይኖረዋል? ፈጣሪያችን ክርስቶስ ሆይ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ አንተ ግን በአንደበቱ መናገር ሲጀምር ባርከው አክብረው፣ በእሱም ላይ ቅዱስ መንፈስህን አሳድር፣ በእኛም ላይ ቅዱስ መንፈስህን አሳድር፣ ባርከን አክብረንም። የጸዋ ስምከም መድኃኔ ዓለም ሆይ ስምህን የጠራ መታሰቢያንም ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪያችን ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለሙም ጸንተህ የምትኖር አምላክ ስትሆን የታሰሩ አገልጋዮችህን አንተ ታስረ ፈታሃቸው፣ በሞትህም የሞቱትን ወገኖችህን አስነሳቸው። ለህጧ ምግባር ሃይማኖቱ መድኃኔ ዓለም ሆይ ሃይማኖት ስንኳ ቢኖረን በጎ ምግባር የሌለን አነስተኞች አገልጋዮችህ ማደሪያ ቤታችን መኖሪያ ቦታችን ከቅዱሳኖች ጋር ይሆን ዘንድ ፈቃድ ይሁን። አቤቱ ፈጣሪያችን ክርስቶስ ሆይ ከከንቱ ሞት አድነን። ሁሉ ከንቱ ነው፣ የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነውና። ስብሐት ለከ አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር በሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ በመንግስት ሽረት በህልውና ሞት ህልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አካላዊ ቃል የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ወይ ለአንተ ክብር ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እኛ ባጎደልን ውዳሴህን ምስጋናህን ሞልተህ ተቀበልልን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። የቅዱሳን መላእክት የቅዱስ ሚካኤል የቅዱስ ገብርኤል የቅዱስ ሩፋኤል የእልፍ አላፋት ቅዱሳን መላእክት የጻድቃን የሰማዕታት የነቢያት የሐዋርያት የካህናት ሰማይ ሱራፌል የጸወርተ መንበር ኪሩቤል የቅዱሳት አንስት እናቶቻችን እንደዚሁም በዛሬው ዕለት ታስበው የሚሉ ቅዱሳን ሁሉ ረድኤታቸውን በረከታቸውን ጣዕመ ፍቅራቸውን አሳድርብን። ሰላም እንዳሳደርከን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን፣ ጉባኤያችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችንን ጽኑ ሰላም አድርግልን፣ ያለንበትንም ሀገር ጠብቅልን። ቸሮ አምላካችን ቅዱስ እግዚአብሔር ሆይ ከመከራ ስጋ ከመከራ ነፍስ ሰውረን፣ የታመሙትን ማርልን፣ ነፍሳተ ሙታን የታመሙትን ፈውስልን፣ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን። አቤቱ አምላካችን ሆይ እኛንም ከክፉ ነገር ሁሉ ጠብቀን፣ ቤተ ክርስቲያናችንን ጠብቅልን፣ አጽራረ ቤተ ክርስቲያንን አስታግስልን፣ ገዳማቱን አድባራቱን መካናቱን ሁሉ ጠብቅልን። አቤቱ አምላካችን ጸሎታችሁ አስቡን፣ አትርሱን፣ ሁሉ በቸርነት አስብልን። በዳግም ምጽአት በመጣ ጊዜ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲሁ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህን ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉልን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን።
ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።